ጠናስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ የስንጋ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ስንጉን ለመስራት የሚያስፈልገን ሽንኩርት ቲማቲም ቃሪያ ሎሚ ዘይትና ጨው ናቸው ቃሪያው መሃላ መሃል እኩል እየሰነጠኩና ፍሬውን እያወጣው በዚህ መልኩ አዘጋጅቻለሁ ሽንኩርቱን በራሱ ውሃ እናበስለዋለን ሽንኩርቱ በራሱ ውሃ እንደዚህ ብስል ካለልን በኋላ አሁን ደግሞ በቂ ነው የምንለውን ዘይት እናስገባና በዘይቱ ደግሞ አብረን እናቁላላቸዋለን ሽንኩርቱ ከዘይቱ ጋር እንደዚህ በደንብ ጥብስ ካለልን በኋላ አሁን ደግሞ ቲማቲሙን እናስገባና አብረን እናቁላላቸዋለን አሁን ደግሞ በቂ ነው የምንለውን ጨው እናስገባለን ቲማቲሙ ከሽንኩርትና ከዘይቱ ጋር እንደዚህ በደንብ ጥብስ ካለልን በኋላ ከእሳት እናወጣዋለን ለስንጉ ያዘጋጀሁት ቁሌት ላይ አንድ ሻይ ማንኪያ የሚያህል ሎሚ አደርግበታለሁ ሎሚው እንደ የምርጫችን ነው ካልፈለጋችሁ ማለማስገባት ይቻላል አሁን ደግሞ ባዘጋጀሁት ቃሪያ ላይ ቁሌቱን አስገባበታለሁ ይህን ይመስላል ምርጥ የቃሪያ ስንግ አሰራር እንደወደዳችሁ እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ